أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من جاءنا بالمحجة البيضاء وعلى آله وأصحابه والتابعين لهم إلى يوم القضاء. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. بالله سمن جمرا لن الرحمن أزنتو قوامنا سفي بهون الرحيم يزنتو نوتيت لم يقباش ومخلوقوك باللوبت اندي درسو بميادرقو بالله سم جمرال اندي عقزن يوكنون بركة تكامن اندي عدرقل. الحمد لله رب العالمين، يتمولى مسقاننا وداسي لعلماته قتاء لالله تبارك وتعالى يقبا. الرحمن الرحيم، رحماننا رحيم لهون. مالك يوم الدين، يفردوكن يكيامكن بالبيتنا بچنيا فراج دانيا لهون. إياك نعبد، أنتن بچانو يمنا ملكو، وإياك نستعين، كانتن بچانا بچانو بهلوم نقر قزانا ارداتان يمن فلقو يمن تبقو. كانتك من فلقاتشو قزانا ارداتا وشمه الاندو اهدنا الصراط المستقيم، كاتي علونا يتستكاكلون من قدر مران زلايم سنات ستن وزواجننم يامار يسمر يتساكادر قل. صراط الذين أنعمت عليهم وقتنا تجبارا ياقرها اللاتشو حقا أوكو لمكتل ياوكهاتشو تدقاق قباروتشهن يصحابوتشن ينبيوتشن من قد مران. غير المغضوب عليهم ياوكو بما تفاتاتشو مكنيات قطا يسفر باتشو يا أيهودوتشنا يليلوتشنم أوكو أتفيوتشن من قد سايهون. ولا الضالين وكتنتثو بقمت بمسلين يميقوازو نصارى وشنا مسلو الشاتشون من قد سايهون أن تتقهن مولو يادرك اللاتشو ينبياتن يصالحوشن يشهداننا يصديقوشن من قد مران. اللهم آمين. سورة الفاتحة يمجرشاون غير المغضوب عليهم ولا الضالين يميلون أنكس كابرارا بهالا بزي أنكس يتفلقوت أيهود وچنا هلوم ياوكو مياتفو سووچ، نصارى وچنا هلوم يالوكت يمي قوازو سووچ اندهونو كقدمتا إماوچ نققر كتردان بهالا يانداندو فاتحان يمي كراسو كنزيه بدنوچ كمهون يدن زند يا أيهود وچنا ياوكو يمياتفو سووچن مليا تقباراتشون هنيتاتشون أو قولي تنكك የነሳራ ወጭና የመሰሎቻቸውን ያለውቀት የሚጓዙ ሰዎችን ምንነት አካሄድ አውቆ ይተነቀቅ ዘንድ ወደ አላህ ቁጣና ወደ ጥመት ሊያደርሱ የሚችሉ ንግግሮችና ሁኔታዎች መዳሰስ ስላለባቸው ተናንተና ከቁርአን የተወሰኑ ያላህን ቁጣ ሊያመጡ ይችላሉ የሚባሉ ድርጊቶችን ሁኔታዎችን አይተና ዛሬ ደግሞ በአላህ ፈቃድ ከነብዩ አለይሂ ሰላቱ ወሰለም صحيح بهون حديث يتغنو لا الله قدتا لا ملايكوش قدتا الله يتقدتا ونسهولو يمي قدتو أكالات اللونا لا الله أننا لنزي أكالات قدتا ليدارق يمي شل عندان درغي توچن أنستان النال عندان يو يراسات چن يالهون حق يسون نبرت يسون حق ينينو بلو يمالو مكراكر
የአላህን ቁጣ ከሚያስከትሉ ነገሮች መሃል አንዱ ነው። ኢማም አልቡኻሪ እና ኢማሙ ሙስሊም ከታላቁ ሶሓቢ ከዓብዱላህ ብን መስዑድ ባስተላለፉት ሐዲት መን ሐለፈ ዓላ ማሊ ምርኢን ሙስሊምን ቢገይሪ ሐቅህ ለቂየ ላህ ወሁወ ዓለይህ ገድባን ብላ፣ የአንድ ወገኑን ገንዘብ ያለ አግባብ የኔ ነው ብሎ ምሎ የተከራከረ ነገ የቅያም ቀን ከጌታው ጋር በሚገናኝበት ጊዜ ጌታው አላህ የተቆጣው ሆኖ ያገኛል ብላ፣ ከአላህ ጋር ሲገናኝ አላህ ይቆጣዋል ብላ። የወሰደው እንኳ አይልም ሐዲቱ። የኔ ነው ብቻ ብሎ የማለ ሰው በመሐላ ለማሸነፍና በምላስ ለመርታት የሞከረ ሰው ነገ ከጌታው ሲገናኝ ጌታው አላህ ይቆጣዋል ብላ። ነቢዩ ሰላቱ ወሰላም የዚህን ንግግሬን ማጠናከሪያ ብለው ከፍ ያለውን ወሒ አንብበዋል። ثم قرأ مصداقا من كتاب الله ሐዲሱን ያስተላለፉ ሶሓቢ አብዱላህ ብን መስዑድ ንግግራቸውን ማጠናከሪያ ከአላህ ኪታብም ከቁርአንም አነበቡ። إن الذين يشترون بعهد الله وأيمانهم ثمنا قليلا لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم يميلون يقرأنا انكسع نبوه النزياء بقال بمهلا تنشيهون الجن دنياوي تكم يا راسات شو مادرق يميفلق وسوج أخيرا لاي درشا إلا شوم الله تبارك وتعالى يسلام النقر عنا قرات شوم برحمة عينهم آيات شوم كونجلات شوم آيات أرات شوم አሳማሚ ቅጣትም ይጠብቃቸዋል አኺራ ላይ የሚለውን የቁርአን አንቀጽ አንብባዋል። አንቀጹ ላይም የሽተሩነ ቢአህዲላሂ ወአይማኒሂም ብሏል። በመሐላቸው ተመነን ቀሊላ ትንሽዬ ጥቅም የትም ሊያደርስ የማይችልን የሰው ሐቅ በመሐላቸው የራሳቸው ለማድረግ የሚሞክሩ አኺራ ላይ ድርሻ የላቸውም። አላህ ተባረከ ወተዓላ ከወንጀላቸው አያጠራቸውም። መልካም ንግግርንም የክብር ንግግርንም አያናግራቸውም። አኺራም ላይ ብርቱ ቅጣት አላቸው ተብሏል። እደን የአላህን ቁጣ ከሚያመጡ ነገሮች መሃል አንዱ የእኛ ያልሆነን ነገር በመሃላችን የራሳችን ለማድረግ መሞከር፣ የእኛ ያልሆነን ነገር ከመሃላ በማይተናነስ መልኩ በውሸት ምስክሮች፣ በውሸት ሰነዶች የራሳችን ለማድረግ መሞከር የአላህን ቁጣ ያስከትላል እና ማንኛውም አቅል የሆነ የአላህን ቁጣ አደጋ የሚፈራ ሰው የሰው ሐቅን ከመንካት ሊርቅ ሊጠነቀቅ ይገባዋል። ከዱንያ ጋር በተያያዘ ከመማል ሊቆጠብ ይገባዋል። ምላሱ መሃል ላይ የለመደ ሰው የአላህን ተባረከ ወተዓላ ስም የተከበረውን መሐላ እቃ ማሻሻጫ ያደርገዋል። በሐቁ መማል ከለመደ በውሸትም መማል ይለምድበታል ምላሱ። ስለዚህ መሸጥ ላይ መግዛት ላይ ከሰዎች ጋር ባለን ዱንያዊ ግንኙነት ላይ ከመሐላ መቆጠብ አስፈላጊ ነው። ሌላኛው የአላህን ቁጣ የሚያመጣው ሶላትን መተው ነው። ሶላትን ሙሉ በሙሉ መተው የሚሆን እገሌ ሶላት አይሰግድም እገሊት አትሰግድም እስኪባል ድረስ ሶላቱን ቸል ያለ፣ አሊያ ደግሞ አንዳች ምክንያት ሳይኖረው አይኑ እያየ ልቡ እያወቀ የአንድ ሶላት ወቅቱ ገብቶ እስኪወጣ ድረስ ዝም ብሎ ያሳለፈ የአላህ ቁጣ እሱ ላይ ይሰፍራል። የአላህ ቁጣም ብቻ አይደለም፣ አላህ የተቆጣውን ሰው ሚቆጣዋል፣ አላህ የረገመውን ሰው ሚረግመዋል። የልዓንሁም ላሁ ወየልዓንሁም አላዒኑን ተብሏል። መላኢኮችም ሌሎችም አላህ ሲነካ ሚቆጡ የአላህ ባሪያዎች አሉ፣ የእነዚህም ጭምር እርግማን ያርፍበታል። ኢማም አጠበራኒ እንደዚሁ አልበዛ ዘግበውት አልሙንዚሪ ሐሰን ባሉት ሐዲስ አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ አይኔ በታመመ ጊዜ ሰዎች ወደ እኔ መጡና ለአይንህ ሕክምና እናድርግልህ፣ ለተወሰኑ ቀናት ግን ሶላት ታቆማለህ አሉኝ። ይሄኔ በጭራሽ አይሆንም ላ إن رسول الله صلى الله عليه وسلم قال من ترك الصلاة لقي الله وهو عليه غضبان سيلو سمتشال لهنا
እናንተ ህክምና ማድረጋችሁ ሶላቴን ትቼ አይኔን መመለሳችሁ እዛው ይቅርብኝ አሏቸው ተብሏል። ሐዲሱ ሐሰን ነው ደረጃው። አይናቸው ታሞ ማየት አቁሞ ህክምና ተገኝቶላቸው ሁሉ ሶላትን ከመተው ጋር ግንኙነት ካለው ህክምናው አይኔ እዛው ይቅር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሶላትን የተወ የቂያም ቀን ከጌታው ጋር ሲገናኝ አላህ የተቆጣው ሆኖ ይገናኘዋል ተብሏል። ወተደዑ ሶላተ አያመን ነው የሚለው። ጭራሽ ሶላት አሰግድም አይደለም ያሉት፣ ለተወሰነ ቀናት ሶላት ታቆማለህ። ሩበማ እነሱ ያሉት ጎንበስ ቀና ማለትን ሊሆን ይችላል፣ ቆመው መስገድ ይችሉ ይሆናል። ሶላትህን በታዘዝከው መሰረት አሰግድም፣ በተወሰነ መልኩ ለውጥ ታደርጋለህ ሊሆን ይችላል መቅሱዳቸው። ከመሆኑም ጋር ግን የተኛው መልኩ ሶላትን እንዲነኩባቸው አልፈቀዱም። አስከትለውም ላ አላደርግም፣ ምክንያቱም ነቢ ሰላቱ ወሰላም ሶላት የተወ ከጌታው ጋር የሚገናኝበት ጊዜ አላህ የተቆጣው ሆኖ ይገናኘዋል ብለዋልና ሶላቴን አልተውም ብለዋል። ራስ ምታት ሲያማቸው ለሳምንታት ሶላት የሚተው ሰዎች አሉ። ወገቤ አመመኝ ብለው ሶላት የሚያቆሙ ሰዎች አሉ። መንገደኛ ነኝ ብለው ሁለት ሶስት ሶላቶችን የሚያሳልፉ ሰዎች አሉ። ስራ ላይ ነኝ ገበያ ቀን ነው ዛሬ ብለው ሁለት ሶላቶችን ከዛም በላይ ሊያሳልፉ የሚችሉ ሰዎች አሉ። ፈወይሉ ሊልሙሰሊን አለዚነ ሁም ዐን ሶላቲሂም ሳሁን ብሏል። የሚሰግዱ ነገር ግን ወቅቱን የሚያዛቡ ሰዎችን አላህ ወዮላቸው ብሏል። ፈኸለፈ ሚን ባዕድህም ኸልፉን አዳዑ ሶላተ ወተበዑ ሸሀዋቲ ፈሰውፈ የልቀውና ገያ ብሏል። ከደጋጎች ከቀደምት የአላህ ተባረከ ወተዓላ ወልዮች በስተኋላ መጥፎ ተተኪዎች ተተኩ። ስሜታቸውን የሚከተሉ ሶላትን የሚያበላሹ ቸላ የሚሉ ብሏል። እንዲህ አይነት ሰው አኼራ ላይ ገይ የሚባል ጀሀነም ውስጥ ያለ ሌላ ሸለቆ እንደሚጠብቀው አላህ ተባረከ ወተዓላ ነግሯል፣ አስፈራርቷል። ተልካሻ ለሚባሉ ምክንያቶች አልያ ደግሞ በግድ የለሽነት ሶላት የሚተው ሰው ሊጠነቀቅ ይገባዋል። አይ ካለና ሶላትን ቸላ እያለ የሚያሳልፍ ከሆነ የቅያም ቀን ከጌታው ጋር ሲገናኝ አላህ የተቆጣ ሆኖ ይገናኘዋል። አላህ አኼራ ላይ የተቆጣው ሰው ቅጣት ይጠብቀዋል። ቁጣ ኋላ ላይ ቅጣትን ያስከትላል። ተውብቶ ይቅርታ ጠይቆ ያበላሸውን አስተካክሎ እስካልሞተ ድረስ ማለት ነው። ሶስተኛው በሐዲስ ከተነገሩ የአላህን ቁጣ ከሚያመጡ ነገሮች መሃል አንዱ ኢልቲማሱ ሪዳ ናስ ቢሰኸጢላህ፣ አላህን ተባረከ ወተዓላ በሚያስቆጣ ነገር ሰዎችን ማስደሰት። አላህን ተባረከ ወተዓላ በሚያስቆጣ አላህ በሚጠላው ነገር ሰዎችን ለማስደሰት መጣርና መሞከር ውጤቱ የአላህን ቁጣ ማትረፍ ይሆናል። ኢማሙ ትርሚዚና ኢብኑ ሒባን ሌሎችም በተለያዩ ቃላቶች ከእናታችን ኡሙል ሙእሚኒን አኢሻ ረዲየላሁ ዐንሃ ማዕ ነቢሃ ባስተላለፉት ሐዲስ ቃለት ኡሙል ሙእሚኒን አሉ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል መን ኢልተመሰ ሪዳ ላሂ ቢሰኸጢ ናስ ከፋሁ ላሁ ሙእነተ ናስ ወመን ኢልተመሰ ሪዳ ናሲ ቢሰኸጢ ላህ ወከለሁ ላሁ ኢለ ናስ። ሌላ ዘገባ ላይ ሰኸጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ፣ ሰዎችን ሊያስቆጣ በሚችል ነገር አላህን ያስደሰተ አንድን ነገር ለማድረግ ከተገደደ ይህን ነገር ቢያደርገው ሰዎች የሚቆጡ አላህ ግን የሚደሰት ከሆነ አላህ ከሚቆጣ ወይም የአላህ ደስታ ከሚቀር የሰዎች ደስታ ይቀር፣ ሆን ብዬ እስካልበደልኳቸው ድረስ ለጌታዬ ለዲኔ ብዬ ባደረግኩት ነገር ከተቆጡ የራሳቸው ጉዳይ ብለው ሰዎችን በሚያስቆጣ ነገር አላህን ያስደሰተ አላህ ተባረከ ወተዓላ በሱ ደስተኛ ይሆናል። ኋላ ላይ ሰዎችን በሱ እንዲደሰቱ እንዲወዱት ያደርጋል። አላህን በሚያስቆጣ ነገር ግን ሰዎችን ለማስደሰት የሞከረ ሰው አላህ ወደ ሰዎች አስጠግቶ ይተወዋል። ሰዎች እንደፈለጉ ያደርጉታል፣ አላህ ከጥበቃው ውጭ ያደርገዋል። ሌላ ዘገባ ላይ አላህን በሚያስቆጣ ነገር ሰዎችን ለማስደሰት የሞከረ ሰኺጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ፣ ሊያስደስታቸው ብሎ አላህን ያስቆጣላቸው ሰዎች ራሳቸው እንዲጠሉት አላህ ያደርጋል። አላህም ራሱ ይጠላዋል፣ አላህ ራሱ ይቆጣዋል። በሌላ ጠበራኒ ዘግበውት ሙንዚሪ ጀይድ ነው ባሉት ሐዲት ላይም ومن تحبب الى الناس بما يحبونه وبارز الله تعالى لقي الله وهو عليه غضبان بلا النبي صلى الله عليه وسلم
ሰዎችን ደስ የሚላቸው ነገር ያደረገ የነሱን ውዴታ ለማትረፍ የሞከረ አላህን ግን በሚጠላው ነገር የተጋፈጠው አላህ የሚጠላው ነገር ያደረገ ነገ ከጌታው ጋር ሲገናኝ ጌታው አላህ የተቆጣው ሆኖ ይገናኛዋል ብላ ሰዎችን ለማስደሰት የተለያዩ ወንጀሎችን የተዳፈረ የአላህን ተባረከ ወተዓላ ህግጋት ቸላ የሚል አላህ የከለከላቸው ነገሮችን የሚዳፈር ሰው ዱንያ ላይም እንዲወዱኝ ብሎ ወንጀል የሰራላቸው ሰዎች ይጠሉታል፣ ያርቁታል። አኺራ ላይም ደግሞ አላህ ተባረከ ወተዓላ ከሱ ጋር በሚገናኝበት ጊዜ በረህመታዊ ነው አያየው፣ ጌታው የተቆጣ ሆኖ ነው የሚገናኘው። ዱንያ ላይም እነሱን ለማስደሰት ብሎ ብዙ ነገር ይተውላቸው የነበሩ ሰዎች እንዲጠሉት አላህ ተባረከ ወተዓላ ከሚጠብቃቸው ከጭንቅ ከሚያወጣቸው ባሮች የመሆንን እድል አያገኝም። ሰዎችን ያለ አላህ ከሰዎች ጋር ያገናኘዋል፣ ከሰዎች ጋር ያያይዘዋል። በጭንቅ ሰዓት ሰዎችን እንዲያስታውስ ነው አላህ የሚያደርገው። በመከራ ሰዓት ሰዎችን እንዲመካ ነው አላህ የሚያደርገው። ወደ ጌታው የሚወስደው በር ይዘገበታል፣ ግንኙነቱ ከሰዎች ጋር ይሆናል። ሄዳ ሰው ምለኛል እያሉ ዋጅብ የሆኑ ነገሮችን መተው፣ ሰው ምለኛል እያሉ ሐራም የሆኑ ነገሮችን መዳፈር፣ ወንጀል መሆኑን በግልጽ ያወቁ ህሊና እየወቀሰ ሰውን ለማስደሰት ብሎ ሰውን ላለማጣት ላለማስቆጣት ብሎ ሐራም መዳፈር፣ ዋጅብን መተው መዘዙ ለአላህ ቁጣ እንዲዳረጉ ያደርጋል። ከአላህ ተባረከ ወተዓላ ጥበቃ፣ እርዳታ፣ ነስር እንዲወጡ ያደርጋል። ስለዚህ ከተቻለ ሁለቱንም ማስደሰት ነው። ይሄ ደግሞ ሁሌ ማይሳካ ነገር ነው። የሆነው ቢሆን ሁሉም የሰው ልጆች በአንድ ሰው ደስተኛ ሊሆኑ አይችሉም። አይደለም በሰው ልጅ በረቡል ዓለሚን በፈጣሪያቸው በራዚቃቸው በተንከባካቢያቸው በአላህ ላይ እንኳ ሁሉ ሰው አንድ አይደለም። ለአላህ ተባረከ ወተዓላ ልጅ አለው ያሉ አሉ። አላህን የተሳደቡ አብልቷቸው አጠጥቷቸው ሳለ ያገኙትን ኒዕማና ጸጋ ሁሉ ከራሳቸው ጋር ያያይዟል። እኔ በጉልበቴ በብልሃቴ ያገኘሁት አባቴ ያወረሰኝ እያሉ አላህ የሚረሱ ሰዎች አሉ። ትንሽ ስቃይ ሲደርስባቸው ጌታቸው የሚያማሩ ሰዎች አሉ። እኔ ምን አድርጌህ ነው ጌታ እያሉ አልሐምዱሊላህ ማለት ሲገባቸው፣ መሰበር መታገስ ሲገባቸው አላህ ላይ የሚያማሩአል ባህሉ መጀራ ሄዳ አይደለም። አንድን ተራ ሰው ረሱልን ዓለይሂ ሰላቱ ወሰላም የሚጠሉ የሚያደናቅፉ ነበር። ከአሁን ቀደም ነቢያትን በመጋዝ የቆረጡ አሉ። ነቢ ከመሆኑ ጋር ከአላህ የተላከ ከመሆኑ ጋር ኢዛ ሪዳ ናስ ጋየቱን ላፍድረክ ለነፍስህ የሚበጀውን ለአኼራህ የሚበጀውን መርጠህ ያዝ፣ ሰዎችን ተዋቸው። ሰው ከመናገር አስተያየት ከመስጠት ወደ ኋላ ይለው። አንተ ያወክ ሰዎችን አትበደል። ጌታህን አላህን ተባረከ ወተዓላ ማስቀደምና ማስደሰት ሲገባህ ሰዎችን አታስደሰት። መላው የሰው ልጅ ተሰብስቦ የሰው ልጅ ብቻ አይደለም ሰውም ጂንም ተሰብስቦ አንድ ሜዳ ላይ ተገኝቶ እገሌን እንጥቀመው እገሊትን እንጥቀማት ቢሉ ቅንጣትን ታክል ሊጠቅሙን አይችሉም፣ አላህ የቀደረው ነገር ካልሆነ በስተቀር። በአንጻሩ ደግሞ የሰው ልጆች በሙሉ ጂኖችም ጭምር የሰው ልጅ ይችን ምድር ከረገጠበት ጊዜ ጀምሮ እስከ መጨረሻው የሰው ልጅ ተገናኝተው እገሌን እንጉዳ ቢሉ አላህ በቀደረው ነገር እንጂ እኛ ላይ ጉዳት ሊያደርሱ አይችሉም። ሩፊዐት አልአቅላሙ ወጀፈት አስሑፍ ብሏል ነቢ ሰላቱ ወሰላም። ሰው ልጆች ዱንያ ቆይታቸው ላይ የሚገጥማቸው ነገር በሙሉ ድሮ ከመወለዳቸው በፊት ተጽፎ አልቋል። ድሮ የተጻፈው ነው በየቀኑ እኛ ላይ የሚፈራረቀው የሚከሰተው። እገሌ በሚባለው ቀን እገሌ ላይ እንዲህ አይነት ጉዳት ይደርሳል ከተባለ ሰዎች በሙሉ መጥተው እጃቸው ላይ ይዘው የተቀባበሉ ቢቆዩት ከለላ ቢያደርጉለት ከአደጋው ሊድን አይችልም። እገሌ በሚባለው ቀን በሰላም ይኖራል ከተባለ የሰው ልጆች በሙሉ እሱን እንጉዳው ቢሉ አደጋ ሊደርስበት አይችልም። ሩፊዐት አልአቅላም ወጀፈት አስሑፍ፣ የተጻፈውም ደርቋል፣ መጥረግ መሰረዝ አይቻልም፣ ማስጻፉንም ማቆም አይቻልም፣ ተጽፎ ተጠናቋል። ስለዚህ የሰው ልጆች የሆነ ጥቅም ያመጣሉ ያስገኙልኛል ብሎ እነሱን ለማስደሰት ሐራምን መዳፈር፣ ዋጅብን መተው፣ የእነሱን ደስታ ከአላህ ደስታ ማስቀደም ሞኝነት። ዞረን ዞረን ምንገባው ወደ አላህ ነው። ፈፊሩ ኢለላህ፣ ከአላህ ወደ አላህ ነው መሸሽ ያለብን። አላህ በእኛ ደስተኛ ከሆነ ምድር ላይ ያሉ የሰው ልጆች በሙሉ ቢቀየሙን ምንም አይጎዱም። አላህ በእኛ ደስተኛ ካልሆነ ምድር ላይ ያሉ የሰው ልጆች በሙሉ ቢደግፉን ከፍ ከፍ ቢያደርጉን አላህ ዘንድ ቅንጣትን ሊጠቅሙን አይችሉም። የሰው ልጅ የሚያድነውም የሚያከብረውም
የሚያዋርደውም ስራው ነው፣ ሰዎች ጋር ያለው ሁኔታ ሳይሆን ማለት ነው። ሌላ ዋናው ዓላማችን ግባችን አላህን ማስደሰት ሊሆን ይገባል። ዋጅብ ነገሮችን በመስራት የቻልነውን ያክል፣ ሐራም የሆኑ ነገሮችን በመተው ሙሉ በሙሉ። ከዚህ ጎን ለጎን የሰዎችን ሐቅ እንድንጠብቅ ሸሪዓ አዘውናል። የሰዎችን ሐቅ እንጠብቃለን። ሐቃቸው ባልሆነ መብታቸው ባልሆነ ነገር መተው ሪባ ውስጥ ግባ ጥሩ ነው ብለው 5-6 ሰዎች መተው ቢሰብኩህ፣ ግፊት ቢያደርጉብህ፣ እነሱን ከማስቀየም አይ ከምል ሪባ በገባ ይሻለኛል ብለህ ልትገባ አይገባ። ሒጃብ አድርጋ የምትኖርን ሴት ሒጃብ እዚህ ሀገር አይታወቅም፣ አስፈላጊም አይደለም፣ ኢማን በልብ ነው ብለው ሒጃቧን ሊያስወልቁ የሚሞክሩ ሰዎችን አይ እነሱን ከማጣ ሒጃቤን አበልቃለሁ ብትል ከአላህ ደስታ የሰዎችን ደስታ አስቀድማለች። አላህን ከመፍራት ይልቅ ሰዎችን ፈርቷል። እንዲህ የሚያደርግ ሰው ያንዳንዱ ሰው የተወለደው ለብቻ ነው። ሰከራተል መውት የሚያጨናንቀውም እሱን ብቻ ነው። ከዙሪያው ያሉ ሰዎች ሊያለቅሱ የእሱን ስቃይተው ሊሰቃዩ ይችላሉ። ነገር ግን ሰከራተል መውት ጊዜ ማንም ማንም ሊያግዝ አይችልም። ወአንቱም ሒነኢዚን ተንዙሩን፣ ሲሞት ታዩታላችሁ። አቅም ቢኖራችሁ ነፍሱን ትመልሳላችሁ፣ ከስቃዩ ታወጡታላችሁ፣ ግን አትችሉም ተብሎ። ስለዚህ ሰው ልጅ የሚወለደው ብቻውን፣ ተሰቃይቶ የሚሞተው ብቻውን፣ ቀብር የሚገባውን ብቻውን፣ የቅያም ቀን ጠሩምባው ሲነፋ ከቀብር የሚነሳውን ብቻውን፣ ሶላትን የሚሻገረውን ብቻውን ነው። ማንም እጁን ይዞ ደግፎ የሚያሻግረው የለም። ጀነትም ይሁን ጀሀነም የሚገባውን ብቻውን። ተሳክቶለት ጀነት ከገባ ከቤተሰቦቹ በረሕመቱ አላህ ያገናኘዋል። እሳት ከገባም የእሱ ክፍል ለብቻው ነው የሚሰቃይበት። ፈሁም ፊሃ ላ የስምዑን ብሏል። ጀሀነም ውስጥ የገቡ ሰዎች አንዱ የሌላኛውን ቅጣት አይሰማም ብሏል። ለምንድን ነው እንዳይሰማም ያደርገው? የእኔ አይነት ቅጣት ማንም አይቀጣም የሚል ስሜት እንዲሰማውና ስቃይ እንዲበረታበት ማለት ነው። አይዞህ እኔ ከጎንህ አለውኝ አብረን ነው የምንሰቃየው በርታ የሚለው የለም። የጀሀነም በሮች ተዘግተውበት የራሱ ክፍል ላይ ሆኖ ነው የሚሰቃየው። ኢዛ የሞኞች ሞኝ አዱንያውን ያስተካከል አኺራውን የሚያበላሽ ነው። ከሱ የበለጠ ሞኝ ደግሞ የሌሎችን አዱንያ እያስተካከለ የራሱን አኺራ የሚያበላሽ ሰው ነው። እዛ ሰዎችን ትታቸው የአላህን ውዴታ የረሱልን ውዴታ ልናስቀድም ይገባናል። አራተኛው የአላህን ቁጣ የሚያመጣ ተግባር ባጥልን ይዞ ውሸትን ይዞ መከራከር። ሐቅ ይሄ ነው ተብሎ እየቀረበለት ቁርአን ሐዲት እየተነገረው የሶሐቦች ንግግር እየተዘረዘረለት አይ ይሄን ነው የምከተለው ብሎ ውሸትን ይዞ ባጥልን ይዞ ሐቅን የበታች አድርጎ ባጥልን ለማንገስ የሚሞክር በዚህ የሚከራከር የአላህ ቁጣ እሱ ላይ ያርፋል። ረዥም በሆነ ሐዲስ አብደላህ ኢብኑ ዑመር ረዲየላሁ ዐንሁማ ቃል ሰሚዕቱ ነቢየ የቁል ወመን ኻሰመ ፊ ባጢልን ወሁወ ያዕለም ለም የዝል ፊ ሰኸጥ ሚን አላህ ሐታ የንዚዕ ብላ ከማ ረዋሁ አቡ ዳውድ ወአሕመድ ቢኢስናድን ሐሰኒን ሶሒሕ። አንድ ሰው የያዘው አቋም ውሸት መሆኑን ልቡ እያወቀ ውሸት ላይ ሆኖ ባጥል ላይ ሆኖ የሚከራከር ሰው የአላህ ቁጣ ውስጥ ይሆናል ክርክሩ ላይ እስካለ ድረስ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፊ ሰኸጥ የሚለው ተንኪር ነው። ትልቅ የሆነ የአላህ ቁጣ አለበት ማለት ነው። ደሊል የቀረበለት ተው እየተባለ የያዝኩትን አለቅም ሰው ምንለኛል፣ እስካሁን የኖርኩበትን ብተው ማህበረሰቡ ዘንድ የነበረኝ ተሰሚነት ተቀባይነት ይቀራል፣ ወይም ደግሞ ዱንያዊ ጥቅሜን አጣለሁ ብሎ የተለያዩ ምክንያቶችን ደርድሮ ሐቅ መሆኑን በግልጽ ያወቀ ባጥልን ይዞ የሚከራከር ሰው የአላህ ቁጣ እሱ ላይ ይሆናል። እስከ መቼ? በባጥል መከራከሩን በውሸት መከራከሩን እስኪያቆም ድረስ ብሏል ነቢ ሰለላሁ ዐለይሂ ወሰለም። በባጥል መከራከሩን አቁሞ ሲተውበት አላህ ተባረከ ወተዓላ ቁጣውን ከእሱ ላይ ያነሳል። ካልሆነ ግን በዋለ ባደረ ቁጥር የአላህ ቁጣ እሱ ላይ ያንዣበበ ይቆያል። ሌላኛው ለአላህ ቁጣ ከሚዳርጉ ነገሮች አንዱ ባጥልን ይዞ ውሸትን ይዞ የሚከራከርን ሰው ማገዝና መርዳት መተባበር። የፊተኛው በራሱ ባጥልን ይዞ የሚከራከር ሰው፣ ይህኛው ባጥልን ይዞ የሚከራከርን ሰው ማገዝ። ወልም ግፍን በደልን ለመፈጸምና ለመስራት እንቅስቃሴ የሚያደርግን ሰው በየትኛውም አይነት ሁኔታ ላይ ማገዝና አስተዋጽኦ ማድረግ የአላህን ተባረከ ወተዓላ ቁጣ እንዲያተርፉ ያደርጋል። አብዱላህ ኢብኑ ዑመር እንዲሁ ባስተላለፉት ሐዲስ ወመን አዓነ ዓላ ኹሱመትን ቢገይሪ ሐቅ ወፊ ሪዋየትን ልብኒ ማጃህ መን አዓነ ዓላ ظልምን ፈሁወ ሙስተظሉን ፊ ሰኸጢላሂ ሐታ የትሩክ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ውሸትን ይዞ የሚከራከርን ሰው ያገዘ አሊያ ደግሞ ግፍን ظልምን የያዘን ሰው ያገዘና የረዳ እርሱ የአላህ ቁጣ ጥላ ውስጥ ነው ያለው። ከላዩ ላይ የአላህ ቁጣ አለበት፣
የያዘውን አቋም እስኪተው ድረስ ባጥልን መደግፉን ለግፈኛ ለበዳይ አጋዥ መሆኑን እስኪያቆም ድረስ በአላህ ቁጣ ጥላ ስር ነው ያለው ከላይ ያንዣብብበት አላ ነብይ ሰላቱ ወሰላም። ሌላ ኢማም አቡ ዳውድ ሱነናቸው ላይ በዘገቡት ተመሳሳይ ዘገባም فقد باء بغضب من الله بلا እንዴም ያደርግ ሰው የአላህን ቁጣ ተሸክሞ ተመለሷል። በውሸት ለመመስከር የሰው መሬትን ለመዝረፍ የሰው ገንዘብን ለመብላት አንድን ሰው ሚያግዙ በውሸት ሚከራከርን ሰው አዎ ተከክል ነው እሱ የሚሉ ይህ ሐዲስ ሊያስፈራቸው ይገባል። በተኛው ዙልም የሚባል ግፍ የሚባል በደል የሚባል ነገር ላይ እጅን ልታስገባ ይገባል። አያልክ እንደሆነ የሰውን ልጅ ተቀመህ ሊሆን ይችላል ዱንያዊ ተቀመን ተቀመህ ሊሆን ይችላል ነገር ግን እሱንም ለአላህ ቁጣ እንዳርገዋል። በውሸት መመስከራችን በባጥል ማገዛችን አዎ ተከክል ነው ብለን መመስከራችን ግፈኛን ሰው ተው በማለትና እጁን በመያዝ ፋንታ ማበረታታታችን እኛም እሱም የአላህ ቁጣ እንዲወርድብን ሰበብ ይሆናል። አላህ ከቁጣው ይጠብቀን። ሌላኛው የአላህን ቁጣ የሚያመጡ ነገሮች ውስጥ አንዱ የሆነው ሰበብ እንዲህ አይነት ጥፋት ያጠፋ ሰው በዚህ መልኩ ይቀጣ ብሎ አላህ ተባረከ ወተዓላ ረሱሉ ዐለይሂ ሰላቱ ወሰላም መቀጫ ያስቀምጡለትን ጥፋት ያጠፋን ሰው ያ እርምጃ እንዳይወሰደበት ከለላ መሆን አይ ይቅርለት ብሎ አማላጅ መሆን የአላህን ቁጣ ከሚያመጡ ነገሮች መሃል አንዱ ነው። አቡ ደርዳ ረዲየላሁ ዐንሁ ወአርዳህ ከረሱሉ ባስተላለፉት ሐዲስ አዩማ ረጁሊ ሐለት ሸፋዓቱሁ ዱነ ሐድ ሚን ሑዱድላህ ለም የዘል ፊ ሰኸጢላህ ሐታ የንዚዕ ብለዋል ነቢ ሰላቱ ወሰላም። የተኛውም ሰው አላህ ተባረከ ወተዓላ የሆነ ጥፋተኛ ላይ እንዲወሰድ ያስቀመጠው እርምጃ እንዳይወሰድበት የእሱ ሽምግልና የእሱ አማላጅነት ከለላ የሆነ ሰው እሱ የአላህ ቁጣ ውስጥ ከመሆን አይታቀብም አይወዝንም። መጥፎ ድርጊቱና አላህ የሚጠላውን ሥራ መስራቱን እስካላቆመ ድረስ ዝሙት የሠራ ሰው የተመሰከረበት ሰው የሚወሰድበት እርምጃ አለ። ያገባ ከሆነ ተከትክቶ ተወግሮ ይገደላል። ያላገባ ከሆነ ይገረፋል። ለአንድ ዓመት ከሀገር እንዲርቅ ብቸኝነት እንዲሰማው ይደረጋል። ይሄ የሸሪዓ ሕግ ነው። ይህ ተፈጻሚ እንዳይሆን ሽምግልና ሚሄድ ለማማለድ የሚሞክር እጣፋንታዊ ይሆናል። የሰረቀ ሰው መስረቁ የተረጋገጠ የሰረቀው ነገርም ከተጠበቀ ቦታ ከቤት ውስጥ ከካዝና በር ሰብሮ የተሰረቀው አይነት ንብረት ሊቀመጥበት ከሚችል ስፍራ ላይ ገብቶ የወሰደ የሰረቀው ነገርም እጁ የሚቆረጥበት ደረጃ የደረሰ መጠን ያለው ከሆነ እጁ መቆረጥ አለበት። እሱ ትልቅ ሰው ነው፣ ዘመዴ ነው፣ እንዴት ይቆረጣል ብሎ አንድ ሰው ቅጣቱን ለማስቀረት እንቅስቃሴ ቢያደርግ የአላህ ቁጣ ውስጥ ይገባል። ይህን ድርጊቱን እስካላቆመ ድረስ ብሎ ነብዩ ሰለላሁ ዐለይሂ ወሰለም በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ሸሪዓ ያስቀመጠውን ቅጣት እርምጃ እንዳይወሰድ ለማማለድ አንድ ረሱል የሚወዱትን ሰው ላኩት ወደሳቸው። በሸሪዓው መሰረት ጥፋቱን ያጠፋው ሰው መቀጣት አለበት። ነገር ግን ስማቸው እንዲጠፋ የገሌ ቤተሰብ እንዲያደርጉ እንዲተደረገ እንዳይባል ፈልገው እስቲ ረሱል የሚወዱትን ሰው ወደሳቸው እንላክና ቅጣቱን ያስቀርልናል። አተሽፈዑ ፊ ሐድን ሚን ሑዱድላህ ያሉ ነብዩ ሰለላሁ ዐለይሂ ወሰለም ጠንከር ብለው መልሰዋል። አላህ ያስቀመጠው ድንበር ላይ መወሰድ ያለበት እርምጃ እንዳይወሰድ እንዴት ምልጃ ትሆናለህ? አማላጅ ትሆናለህ? እንዴት ሽምግልና ትመጣለህ? ብለዋል። መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም የረሱል ልጅ የሙሐመድ ልጅ ፋጢማ እንኳ ብትሰርቅ እጇን ቆርጣታለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ያስቀመጠው ድንበር ላይ ሸሪዓ ላይ ማንም ሽምግልና ሊመጣ አይገባም። ወንጀለኝነቱ ካልተረጋገጠ ካልተመሰከረበት ራሱን ሰትሮ ቢኖር አንተም ብቻህን ከሆንክ ራስን ብትሰትረው መልካም። መሰተሩ በወንጀል እንዲቀጥል ማያደርገው ከሆነ ማለት ነው። መሰተሩ መደበቁ በወንጀል እንዲቀጥል ማያደርገው ከሆነ ሙሉ ምስክርም ካለ መናገርህ እርምጃ እንዲወሰድበት ማድረጉ ተገቢ ነው። በተለያዩ አጋጣሚዎች ላይ የሰውን ገንዘብ እየዘረፉ የሰውን ክብር እየነኩ ዝሙትን እየተዳፈሩ ሽምግልና እያሉ ሰዎች ለማፈን የሚሞክሩበት ሁኔታ አለ። አቅሙ ካለ ሸሪዓው ካለ እርምጃ ተወስዶበት የሸርን ምንጭ ማድረግ አስፈላጊና ተገቢ ነው።
ቢያንስ እንኳ ጥፋተኝነቱን አውቆ አንገቱን እንዲደፋ ማድረግ አስፈላጊ ነው። በሸር የሚታወቅ ሰው ከሆነ አንድ የተሳሳተ ከሆነ ይቅር ማለት መሰተር መልካም። በተደጋጋሚ የተሳሳተ ግን የሰውን ክብር የሚነካ የሰውን ህይወት የሚያጠፋ የሰውን ገንዘብ የሚዘርፍ ከሆነ ማጋለጥ አደብ ማስያዝ ግዴታ ነው። ለእንዲህ አይነት ሰዎች ከለላ የሆኑ ሽምግልና የሚመላለሱ ለማስታረቅ የሚሞክሩ ሰዎች ይብዛም ይንስ ይህ ሐዲስ ይመለከታቸዋል፣ ጥንቃቄ ሊያደርጉ ይገባቸዋል። ሰባተኛው የአላህን ቁጣ የሚያመጣው ሰበብ የተኛውም ሙስሊም ላይ የአላህ ባሪያ ላይ አካላዊ ጥቃትን ያለ አግባብ ማድረስ ነው። የተኛውንም የአላህን ባሪያ በቂ ምክንያት ሳይኖር እሱን መጉዳትና አካሉን ማቁሰል፣ መደብደብ ኢላ ገይሪ ዛሊክ። አቡ ኡማማ አልባሂሊ ረዲየላሁ ዐንሁ ከነቢዩ ዐለይሂ ሰላቱ ወሰላም ባስተላለፉት ሐዲት من جرد ظهر مسلم بغير حق لقي الله وهو عليه غضبان بلاه حديثون طبراني زقبوت ابن المنذر سندو جيد نوترونو بلاه عند مسلم يمتا يقرف يقيام كان كجيثاو قابا ميقناني بثقزي جيثاو يتكوت توهونو يقناني وهل بلاه المسلم بچا ياسك ايانو ميكتاو ليلان እምነት ተከታይ ቢያስቀይ ችግር የለም ለማለት አይደል። غالبو አብዛኛውን ጊዜ ከነብዩ ዙሪያ የነበሩ ሰዎች እነዚህ ስለሆኑ ሙስሊሞች ስለሆኑ እንደዚህ ደግሞ ይብልጥ የሚያስቀጣው ሙስሊም ወንድም ሲሆን ነው እንጂ ዘልም በየተኛው ሁኔታ የተፈቀደ አይደል። የሰው ልጅ ሁሉ የሚተከበር ነው። የተኛው የሰው ልጅ ገንዘቡን ለተነካ አካሉን ለተጎዳ ስሙን ለታጠፋ አይገባም። ካፈር እንኳን ቢሆን ዝሙት ሲሰራ ባይኑ ካላየው በጥርጣሬ ብቻ መቼም ካፈር ስለሆነ ዝሙተኝነቱ አይቀርም እሱ ዝሙተኛ ነው አይባል። ሲሰርቅ እስካለ ይሄው ድረስ ሰርቋል ብለህ ክብሩን መንካት ስሙን ማጥፋት አይቻልም። ካፍር እንኳ ቢሆን የተጠላ وكذلك አካሉን መጉዳት ላይ ንብረቱን መዝረፍ ላይም ይሄው ነው ማለት። የተኛውም የሰው ልጅ ሐቁ ያልሆነ ነገር ሊነካ አይገባውም። ያልመታውን ሰው ሊመታ አይገባው። መመታት ካለበት እርምጃ መወሰድ ካለበትም ፊትና በማያመጣ መልኩ ችግር በማያስከትል መልኩ መሆን አለበት። ለሚመረከተው አካል አሳውቀ ሐቅህን ልጠይቅ ነው የሚገባው። መመታት የሌለበትን ሰው የመታ የቂያም ቀን ከጌታው ጋር ሲገናኝ ጌታው አላህ ይቆጣዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንተ አቅም አለኝ ብለህ በራስህ ተማምነህ ሰዎችን ብትመታ ከአንተ በላይ አቅም ያለው አላህ እንዳለ ልታስታውስ ይገባል። ሰራተኞችን፣ ከአንተ በታች የሆኑ ሰዎችን፣ ወገን የላቸው የምትላቸው ሰዎችን ከመምታት ከማሰቃየት ልትታቀብ ይገባል። አከዳ የቤት ሰራተኛን ደሞዛቸውን የሚከለክሉ በሆነ ባልሆነው የሚያንገላቱ የሚደበድቡ ውጭ አውጥተው የሚያሳድሩ የአምስት ብር ጥፋት አጥፍተው የአምስት መቶ ቅጣት የሚቀጡ ሰዎችን ይሄ ሐዲስ እንደሚመረከታቸው ሊያውቁ ይገባቸዋል። ሰራተኛ ሰው አላህ ተባረከ ወተዓላ ቢፈልግ ሰራተኛን ከፍ አድርጎት አንተን ዝቅ ያደርጋል። ትናንት ማን ነበርኩኝ በላንተ ተመሳሳይ ሂደትን አሳልፈህ ነው ካለህበት የደረሰው። لذا يماننم حق كمنكات لتتاقب ماننم كمقودات لتتنقق يقبهان سمنتن يو مقراتنا يتنك واررو مهيرن لا الله قدتا كم يدارقو نقرو سمهلان. ابن عمر باستلالكو الحديث قال سمعت رسول الله صلى الله عليه وسلم يقول من تعظم في نفسه أو اختال في مشيته لقي الله تبارك وتعالى وهو عليه غضبان بلا. راسون كف يادرغه يتكرر لراسو يليلون بوتا يسده ويم دغمو سيرامد الناس يهد يتنقبرر نغا جيتاو غا سيغنن جيتاو يقطاوا لبلا النبي صلى الله عليه وسلم. امام احمد اندزي هو بخاري ادب المفرد لاي زغبوت مكرات يمؤمنوچ مليانا مغلچ عدل ነቢይ ዐለይሂ ሰላቱ ወሰላም ላማኞች ለተከታዮች ክንፍህን ዝቅ አድርግ ብሏቸዋል። ያንዳንዱ የሰው ልጅ መነሻውን ሊያቅ ይገባዋል። መነሻውና መድረሻውን ማያቅ ሰው ነው የሚኮራው የሚንቀባረረው። አማ መነሻው ምን እንደሆነ የዘር ፈሳሽ እንደሆነ መጨረሻው ሊጠነባና ሊሸት ቤተሰብ ሁሉ ሊሸሸው እንደሚችል ጠንቅቆ የሚያቅ ሰው በሁለቱ መሃል ባለው ቆይታው አይኮራም አይንቀባረርም። ከቀደምቶች መሃል አንዱ የሄደ የኮራ ሲንቀባረር አንድ ዓለም አዩትና ያሃዳ ቀስ ብለህ ተራመዳ
ይኮራ ይሄድ የነበረው ትልቅ ባለስልጣን ከእሱ ጋር የነበሩ ጠባቂዎቹ ሰይፋቸውን መዘዙለት። እንዴት ብለህ በዚህ መልኩ ታናግራለህ አሉት። አይ ስላላወቀኝ ነው ተውታል። አይ አውቃለሁ፣ ጀምረህ ጠብታ ፈሳሽ ነው፣ መጨረሻህ ደግሞ ጥንብ ነው፣ በዚህ መሀል ደግሞ ሆደህ ላይ ቆሻሻ ይዘህ ነው ምዞረዋል። ሰውየው አንገቱን ደፍቶ ዝም ብሎ መሄድ ይችላል። የሚኮራው ይሄ የማያቅሰው ትናንት ምን ነበርኩኝ፣ አሁንስ በምን መልኩ ነው የምኖረው፣ ነገስ ወዴት ነው መጨረሻ የሚሆነው የሚል ሰው አይኮራም፣ አይንቀባረርም። ኢዘን ራስን ከፍ ከፍ ማድረግና አካሄድ ላይ እርምጃ ላይ መንቀባረር የሙእሚን ባህሪ አይደለም። አይ ብሎ ራሱን ከፍ ከፍ ያደረገ ሌሎችን ዝቅ ያደረገና የናቀ ሲሄድ፣ ሲቀመጥ፣ ሲንቀሳቀስ፣ ሲነጋገር የኩራት ምልክት የሚታይበት ሰው የቅያም ቀን አላህ ጋር ሲገናኝ አላህ ይቆጣዋል ተብሏል። እንደው መሄዱ እንደ ምሳሌ ተጠቀሰ እንጂ በንግግር ደረጃም አልሙተፈይቁን አልሙተሸዲቁን የሚል የሚያስጠነቅቅ ሐዲስ አለ። የኩራት ንግግር መናገር፣ የኩራት አቀማመጥ መቀመጥ፣ የኩራት እይታን ማየት፣ ይህ ሁሉ እዚህ ሐዲስ ውስጥ ይካተታል። መቼ ነው አንድ ሰው ኩራተኛ ነው የሚባለው? መቼስ ነው የሚተናነስ ደግ ሰው ነው የሚባለው? ይሄ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ መልስ ተቀምጦለታል። ሩዊና ፊ አልአደብ አልሙፍረድ ለኢማም አልቡኻሪ ምን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል مستكبر من أكل معه خادمه وركب الحمار بالأسواق واعتقل الشاة فحلبها. إمام البخاري أدب المفرد لاي عندزيه رقمو بيهقي شعب الإيمان لاي يزقبوتنا سندو حسن يهون حديث لاي نبي صلى الله عليه وسلم مستكبر كراتنيا أيبا لما من أكل معه خادمه አገልጋዩ ሰራተኛው ከሱ አብሮ ቁጭ ብሎ የሚበላ ሰው ሰራተኛዋ አገልጋይዋ ከሷ ጋር አብራ ቁጭ ብላ የምትበላ ሴት ኩራተኛ ይባሉ። ሁለተኛው ወረኪበል ሒማረ ቢል አስዋቃ ሀገሩ ላይ አህያን መጋለብ የተለመደ ከሆነ የእሱ አይነት ሰዎች ሀገሩ ላይ ሁሉም የሚጋልበውን አህያ የጋለበ በገበያ መሀል በመንገድ መሀል ያለፈ ኩራተኛ ይባልማ። ሌሎች ሰዎች አህያ እየጋለቡ እሱ አህያ ላይ አልወጣም ብሎ የተኩራራ ወደ ኋላ ያለ እንደሆነ የሚተናነሱ አይደለም፣ ኩራት አለበት ማለታቸው ነው። ሶስተኛው ወአዕተቀለ ሻታ ፈሐለበሃ በጉን ፍየሉን ራሱ ይዞ አስሮ ያለበ ኩራተኛ ይባላል። ፍየሉን አላለብም ካለ፣ አህያ ላይ ፈረስ ላይ አልጋለብም ካለ ከኔ ክብር ጋር አይሄድም። አሊያ ደግሞ በዘመናችን የቆዩ ሞዴል የሚባሉ መኪናዎችን ከኔ ጋር ሄድም ይሄ ብሎ የተንቀባረረ ከአቅም በላይ ተበድሮ ሞዴሉ ቅርብ የሆነን የገዛ ከሰራተኛ ጋር አብሬ አልበላም ያለ፣ እሷም እንደዚሁ ከሴት ሰራተኛ ጋር አልበላም ያለች፣ እነዚህ ኩራተኛ ናቸው ማለት ነው። ቢሑክሚ ሙሐመድን ሰለላሁ ዐለይሂ ወሰለም። ይህ የመተናነስ አንዱ መለያ ነው። እንደ ዘመኑ እንደ አካባቢው የኩራት የመተናነስ መለያ የሚባሉ ነገሮች አሉ። ጭራሽ ከሰራተኛው ጋር ሊበራ ቀርቶ እሱ ያስተረፈውን ሰራተኛው ቁጭ ብሎ ከበላ አንቆ አውጥቶ ይጥላል። ከሱ የሚጣለው ሳሎኑ ገብቶ ቁጭ ካለም ያብዳል። እንዴት ሰራተኛ ሳሎን ይገባል? ነሰላ ሰላም አልሐር። ይሄ ክብር ኩራት፣ ራስን ከፍ ማድረግ። የሌለውን ያክል ከፍ የሚል ሰው አላህ ዝቅ ያደርገው። አንተ ለራስህ ትልቅ አመለካከት ባለህ ትልቅ ቦታ በሰጠህ ቁጥር የሰዎች አይን ላይ ሁሉ ታንሳል። ሰዎች ከራሳቸው ቅርብ የሆነን የሚተናነስን ሰው ይወዳሉ፣ ያከብራል። ራሱን ከፍ ከፍ የሚያደርግባቸው ሁሌ ስለ ራሱ ብቻ የሚያወራላቸው ሰው እንደ ዘንብ ይቆጥሩታል። ሰው የሚከበረው በገጽታው አይደል፣ በገድሉ በሚያደርገው ነገር አይደል፣ በስብዕናው በስነ ምግባሩ የሰዎች ባለው አመለካከት። ሁሉም የሰው ልጅ በስብዕናው እኩል ክብር አለው። ሀብታም ስለሆነ ሌላኛው መሰቀል፣ የተማረ ስለሆነ ከፍ መደረግ፣ አላዋቂ ስለሆነ ደሃ ስለሆነ ዝቅ መደረግ የለበትም። ረሱሉ ዐለይሂ ሰላቱ ወሰላም መካን ከሙሽሪኮች እጅ እንደተረከቡ መጀመሪያ የሰሩት ስራ ካዕባ ላይ ጥቁር ባሪያ ወጥቶ አዳን እንዲል። ለምን ተመረጠ? ይሄ ከሱ የተሻለ አዳን የሚችሉ ሰዎች ነበሩ። ብላልን ያደረጉበት አንዱ ምክንያት ከዛሬ በኋላ ሰዎችን በደረጃቸው በከለራቸው መለየት አበቃለት
ሁሉም የሰው ልጆች የሰው ልጆች የአደም ልጆች በሙሉ እንደ ማበጠሪያ ጥርስ እኩል ናቸው። አረብ ከአጀም አይበልጥም፣ ነጭ ከጥቁር አይበልጥም በተቅዋ እንጂ ብለው አለይሂ ሰላቱ ወሰላም። ሰራተኛ እንዳንተው ሰው ነው፣ ለጊዜው ተቸግሮ አንተ ጋር መጥቶ ሰርቷል። እንደውም ዝቅ ብሎ መስራቱ ሊያስከብረው ይገባል። መዝረፍ እየቻለ ማጭበርበር እየቻለ መለመን እየቻለ ሐላል ከስብን ፈልጎ መስራቱ ሊያስከብረው ይገባል። ደሞዙን ልታዘገይበት ስታናግረው ስሙን ትተህ በሌላ ስም ልትጠራው ልትጠሪያት በጭራሽ አይገባም። ከሰራተኛው ጋር የበላ የሚለው ላይ ኻዲም ሁን ያለው ለወንድ ሲሆን ወንድ ከወንድ አገልጋዩ ጋር ሰራተኛው ጋር መብላት አለበት፣ ሴት ከሴት ሰራተኛው ጋር መብላት አለባት እንጂ ወንድ ለአካለ መጠን የደረሰችን ሰራተኛ ብሎ አጅነቢ ሴትን አጠገቡ አድርጎ ሊበላ፣ ሴትም እንደዚሁ ዘበኛ ነው ጠባቂ ነው ምን ችግር አለው ከኔ ጋር ይበላ አይባል። ለአካለ መጠን ከደረሰ ወንድ ልጅ ሴቶች ጋር መግባት የለበትም፣ ሴትም ወንዶች ጋር መግባት የለባትም። ዘጠነኛው የአላህ ቁጣ ሰበብ ከአይሁዶች ጋር አላህ ከተቆጣቸው ሰዎች ጋር የሚያመሳስለን አቀማመጥ መቀመጥ ነው። ዘጠነኛው የአላህን ቁጣ የሚያመጣ ተግባር አላህ የተቆጣቸው ሰዎችን የአይሁዶችና ሌሎችም ኩራተኞችን አቀማመጥ መቀመጥ ነው። እስላም የሰው ልጆችን ህይወት በሙሉ የሚዳስስ የሚገጥማቸውን ነገር በሙሉ የሚያስተካክል በየን የሚሰጥ ዲን ነው። ስንተኛ እንዴት መተኛት እንዳለብን፣ ስንቀመጥ እንዴት መቀመጥ እንዳለብን፣ ስንበላ እንዴት መብላት እንዳለብን፣ ስንጠጣ እንዴት መጠጣት እንዳለብን ረሱሉ ሰለላሁ ዐለይሂ ወሰለም አስተምረዋል። በቀኝ እጅህ ጠጣ፣ በቀኝ እጅህ ብላ፣ ስትጎርስ መጠነህ ጉረስ፣ በሶስት አትህ አንሳ፣ ማንሳት የሚቻል ከሆነ የምግቡ አይነት ይወስነዋል። ስትጠጣ እቃው ላይ አትተንፍስ፣ ቆመህ አትጠጣ። ባለንበት ጊዜ የጤና ባለሙያ የሚባሉ የሚናገሩትን በሙሉ አስቀድሞ ነቢ ተናግረውት አለይሂ ሰላቱ ወሰላም። ሄዳ ከእኛ የሚጠበቀው መማርና ተግባራዊ ማድረግ ብቻ ነው። አቀማመጥን በተመለከተ እንደፈለክ አትቀመጥ። በእርግጥ ሐላል ነው በመሰረቱ አብዛኛው ተፈቅዷል። የትኛውን አይነት መቀመጥ ትችላለህ፣ የትኛውንም አይነት አቀማመጥ መቀመጥ ይቻላል። መተኛትም ላይ እንደዚሁ የተወሰኑ ግን የተከለከሉ አሉ። ወንድ ልጅ በሆዱ ተደፍቶ መተኛትን ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። የጀሃነም ሰዎች አስተኛኘት ነው ብለዋል። አላህ የተቆጣቸው ሰዎች አስተኛኘት ነው። ወንድ በሆዱ ከመተኛት ሊታቀብ ይገባዋል። አላሁመ ኢላ ከጤና ጋር በተያያዘ ለአጭር ጊዜ ተኛ ተብሎ ከሆነ አሊያ ደግሞ የግሉ ችግር ኖሮበት በዛ መልኩ እንጂ በጭራሽ እንቅልፍ የማይወስደው ከሆነ ሊያደርገው ይችላል። ነገር ግን አማራጭ ያለው ሳይገደድ ሊያደርግ አይገባውም። ሴት ልጅም እንደዚሁ በጀርባዋ ተንጋላ ልትተኛ አይገባም። ኢማም አህመድም ሌሎችም እንደጠቀሱት፣ በተለይ ኢብኑ ዑሰይሚን እንደጠቀሱት አጅነቢ ያለበት አካባቢ ላይ ከሆነ ብለው አቀማመጥ ላይ የነቢ ሰላቱ ወሰላም የመግዱብ ዐለይሂምን አቀማመጥ ከልክለዋል። አሸሪድ ኢብኑ ሱወይድ የሚባል ሶሓቢ ረዲየላሁ ዐንሁ ወአርዳ ቃል መረ ቢየ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከኔ ዘንድ አለፉ አሉ። ሶሓቢዩ ሸሪድ ወአነ ጃልስ፣ ቁጭ ብዬ ነበረ። ነቢ ካጠገቤ ያለፉ፣ ነቢ ዐለይሂ ሰላቱ ወሰላም ካጠገቤ ሲያልፉ ቁጭ ብዬ ነበር። አቀማመጣቸውን እንዴት ቁጭ እንዳሉ ሲጠቅሱ ወቀድ ወضዕቱ የድየ ልዩስራ ከልፈ ባህሪ፣ አቀማመጤ ነቢ ካጠገቤ ሲያልፉ ያዩት አቀማመጥ ግራ እጄን ወደኋላ አድርጌው ነበረ። ጃልቱ የድየ ልዩስራ ከልፈ ባህሪ ወተከአቱ ዓላ አልየት የዲ፣ የግራ እጄ የውስጠኛው አካል ላይ መሬትን አስደግፌ እጄን ተደግፌ ቁጭ ብዬ አዩኝ ነቢ ሰላቱ ወሰላም። ፈቃለ ነቢዩ አሉኝ ላ ተቅዑድ ቅዕደት አልመግዱቢ ዐለይህም አሉኛል። አላህ የተቆጣቸው ሰዎችን አይነት አቀማመጥ አትቀመጥ ብለው ከለከሉኛል። ይህ አቀማመጥ በረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ የተከለከለ ነው። ለምንድን ነው የተከለከለው? ሐዲሱ ላይ ተጠቅሷል። ቅዕደት አልመግዱቢ ዐለይህም ብሏል። የአላህ ቁጣ የሰፈረባቸው ሰዎች አቀማመጥ ነው። የአይሁዶች መለያ ነው ማለት ነው። በአይሁዶች ብቻም አልተገደበም። አንዳንድ መሐዲሶች ሹራሖች እንደጠቀሱት የትኛውም ኩራት ያለበት ሰው መለያ ነው። ብዙ ጊዜ በዚህ መልኩ መቀመጥ አሊያ ደግሞ የአደብ ማነስን ምልክት ነው። ሄዳ ግራ እጅህን ወደኋላ አድርገህ ተደግፈህ አትቀመጥ። አንዳንዴ ካስፈለገስ ከተገደድኩስ እንደዛ ለመቀመጥ ኢብኑ ዑሰይሚን ረሒመሁላህ ተዓላ ሁለቱንም እጁን ያስደግፍ ብለው ነቢ ሰለላሁ ዐለይሂ ወሰለም አንድ እጅን አስደግፎ ወደ ኋላ መቀመጡን የከለከሉት በተለያዩ ምክንያቶች፣ ወደ ኋላ መለጠጥና በዚህ መልኩ መቀመጥ ቢያስፈልግ ሁለቱንም እጆችን ወደ ኋላ አድርጎ በሁለቱም ይደገፍ፣ አንዱን ብቻ ግን ወደ ኋላ አድርጎ የውስጠኛ አካሉን አልየድ የሚባለው የአውራ ጣትን የታችኛውን ስጋ መሬት ላይ አስደግፎ መቀመጥ አላህ የተቆጣቸው ሰዎች መለያ ነው።
አስፈላጊ ሆኖ ከተገኘ ለማረፍ ለመሰል ነገሮች ለረጅም ጊዜ እግርን ጣጥፎ መቀመጥ እንደ አይነት መለለም ካስከተለ ሁለቱንም አድርጎ ከዚህ ከሐዲቱ እሱ ላይ ከተጠቀሰው መጥፎ መገለጫ መጠንቀቅ ያስፈልጋል። የመጨረሻው የአላህን ቁጣ የሚያመጣው ተግባር ዱዓ ማድረግን መተው ነው። ነቢ ሰላቱ ወሰላም መን ለም የስአል ላህ የግደብ ዐለይህ ብለዋል። አላህን ተባረከ ወተዓላ ማይለመንና ማይጠይቅ ሰው አላህ ይቆጣዋል ብለዋል። ሐዲቱን ትርሚዚ ዘግበውት አልባኒ ረሒመሁላህ ተዓላ ሐሰን ነው ሶሒህ ነው ብለዋል። ለምንድን ነው ዱዓ ማድረግን መተው ለአላህ ቁጣ ሰበብ የሆነው? የኩራትና በራስ የመተማመን ምልክት ነው ዱዓን መተው። አሊያ ደግሞ አላህ የለመነውን ሰው አይሰማም፣ ቅርብ አይደለም፣ የጠየቁትን ነገር ማድረግ አይችልም የማለት ምልክት ነው። ይህ ደግሞ ለሰው ልጅ በጭራሽ አያዋጣም። አላህ አይሰማም ካለ አላህ የለም ማለት አላህም በጉድለት መወሰፍ ነው የሚሆን። ከአላህ ደግሞ ተብቃቅቶ ምን አስለመነኝ ብሎ መኖር ኩራት ነው፣ ራስን ከፍ ማድረግ ነው። እያንዳንዱ የሰው ልጅ ለአፍታ እንኳ ከጌታው ተብቃቅቶ መኖር አይችልም። የሚተነፍሰው በአላህ እርዳታ ነው። ሚያየው በአላህ እርዳታ ነው። ኩላሊቱ ልቡ የሚሰራው በአላህ እርዳታ ነው። ከአላህ ምንም አልፈልግም ያለ ፈጣሪውን አላወቅም። አላህ ተባረከ ወተዓላ ስንጠይቀው ይወዳል፣ ደስ ይለዋል። አላሁ የግደቡ ኢን ተረክተ ሱአለሁ ወተረ ብነ አደመ ሒነ ዩስአሉ የግደቡ። አላህ ለምን አልጠየቃችሁኝ ብሎ ይቆጣል። የሰው ልጅ ጠየቃችሁኝ ብሎ ይቆጣል። አላህ ተባረከ ወተዓላ ኑ ወደ እኔ ጠይቁ ብሎ በሩን ይከፍታል። የሰው ልጅ ልጠይቀው ስትሄድ በሩን ይዘጋል። አልጠየቃችሁኝም ብሎ የሚቆጣውን አላህን ጠይቅ፣ ጠየቃችሁኝ ብሎ የሚጠይቀውን የሚቆጣውን የሰው ልጅ ተወው ተብሏል። እንዳ ዱዓ ልታበዛ ይገባል። ሲቸግራቸው እንጂ ዱዓ ማያደርጉ ሰዎች አሉ። ሲያማቸው እንጂ ዱዓ ማያደርጉ ሰዎች አሉ። ዱዓን አላህ ያገረለት ሰው የአዱንያ አኺራ ኸይርን ይሰጠዋል። ያቶም ውድዑኒ አስተጅብ ለኩም ጠይቁኝ ይሽላችኋለሁ። ብዙ ጊዜ ዱዓ አረግኩኝ የታለ ውጤቱ ነው የሚሉት ሰዎች ዱዓ ይህን ያክል አያስደስትም፣ ምክንያቱም ለውጡን ያየን አይደለም ብለዋል። ችግሩ የእኛ ዱዓ አደራረግ። ማናቸውም ዱዓ ካደረገ እስካልቸኮለ ድረስ አላህ መልስ ይሰጠዋል። ምን ማለት ነው መቸኮል ሲባሉ ነቢ ሰላቱ ወሰላም ለምንኩት ለምንኩት ምንም ግን ውጤት አላየሁም እስካላለ ተስፋ ሳይቆርጥ ዱዓ እስካደረገ ድረስ ባዶን አይመለስም ብለዋል። ጌታችሁ ሀያ የሚያደርግ ነው፣ ከሪም ቸርም ነው። ባሪያው እጁን አንስቶ ለምኖት ዜሮ አድርጎ አይመልሰውም ብለዋል ነቢ ሰላቱ ወሰላም። ታዲያ የት አለ የዱዓ ውጤት? እማ ለአኼራ አስቀምጦልን ወይም ደግሞ የባሰ ሊመጣብን የነበረን ሙሲባና አደጋ በዱዓ ምክንያት ተከላክሎልን፣ እማ ለአኼራ አስቀምጦልን ወይማ ትልቅ አደጋን ተከላክሎልን ወይማ ሌላ ሶስተኛ ሰበብ አለ። ወይላ አላህ ተባረከ ወተዓላ የሰው ልጅ ለምኖት ተስፋ አድርጎ እሱን ባዶ እጁን አይመልስም። ሊያሳስበን የሚገባው የዱዓው ምላሽ ሳይሆን ዱዓ ማድረግ አለመቻላችን። ዱዓ ማድረግ ከቻለን የመልሶ ጉዳይ አደቡን ጠብቀን ካደረገን አያሳስበንም። አላደረግኩም፣ የዱዓ በር ተዘግቶብኛል፣ ዱዓ አልገረልኝም፣ ይሄ ነው ሊያስጨንቀን ሊያሳስበን የሚገባው። አቅል የሆነ ሰው በሙሉ አስተዋይ የሆነ ሰው በሙሉ ለራሱ የሚጨነቅ በሙሉ የአላህን ቁጣ የሚያመጡ ነገሮችን ሊያቅ ሊጠነቀቅ ይገባዋል። ኢነሁ መን የሕሊል ዐለይሂ ገደቡ ረቢሂ ፈቀድ ሀዋን። የአላህ ቁጣ እሱ ላይ የሰፈረበት ሰው የአላህ ቁጣ ያገኘው ሰው ይዋረዳል፣ ይከስራል። አላህ ተባረከ ወተዓላ የተቆጣው ሰው ዱንያውን አኺራውን የአላህ ቁጣ ያበላሽበታል። የሰው ልጆች በሱ ደስተኛ መሆናቸው ምንም ሊጠቅመው አይችልም። አላህ ተባረከ ወተዓላ በሱ ደስተኛ የሆነ ሰው የሰው ልጆች ሊቆጡት ምንም ሊጎዳው አይችልም። ነስአሉላህ አን የጅዐለና ሚመን ረዲየ ዐንሁም ወረዱ ዐንሁ ወነዑዙ ቢሂ ሚን ገደቢሂ ወአሊሚ ዒቃቢሂ وكل ما يوصل إليهما ونسأله رضاه والجنة وما يوصل إليهما من قول وعمل على كل شيء قدير وبالإجابة جدير والله تعالى أعلم.